ሁኔታዎች በዓለም ላይ ከደቀኑ ስጋት ባሻገር አሁን ላይ እዚህ ምዛም የሚሰሙ ሰው ሰራሽ አደጋዎች በተለይ የሽብርና የእርስ በርስ ግጭቶች ለሰው ልጆች ፈተናዎች መሆናቸውን ቀጥሏል። በተለይ ደግሞ በመካከለኛው ምስራቅና በሰሜን አፍሪካ ግጭቶችን ሽሽት የሚሰደዱ ዜጎች አዝ እየጨመረ መጥቷል። በዚህ ምክንያት ሰብአዊ እርዳታ የሚፈልጉ ዜጎችም በሺዎች አሊያም በመቶ ሺዎች ሳይሆን በሚሊዮኖች መቆጠር ጀምሯል። በዮርዳኖስ የተጀመረውና የሰብአዊ እርዳታ ተቋማትንና መንግስታትን ያሳተፈው ጉባኤም ዋነኛ ትኩረቱን ሰብአዊ ድጋፉን ማጠናከር በሚቻልበት መንገድ ላይ አድርጓል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ቫለሪያ ሞስ ለችግሮች መንስኤ የሆኑ የደህንነት ጉዳዮች ቅድሚያ ሊሰጣቸው ይገባል ባይ ናቸው። ደህንነት የውይይቱ መሰረታዊ ነጥብ ነው። ሀገራትን እየፈተኑ ያሉ የሽብር ድርጊቶችና የጸጥታ ጉዳዮች አንገብጋቢ ርዕሶች ናቸው። ለእነዚህ ጉዳዮች በጋራ መስራት ይጠበቅብናል። የመካከለኛው ምስራቁ ሀገር ሱሪያ በእነዚህ ችግሮች ዋነኛ ሰለባ ከሆኑ ሀገራት አንዷ ናት። ባለፉት ጥቂት ዓመታት 200,000 ዜጎቿ ሞተዋል። ከ11 ሚሊዮን የሚበልጡት ደግሞ ቤታቸውን ለቀው ተሰደዋል። በአንድ ዓመት ውስጥ ብቻ 2.4 ሚሊዮን ኢራቃውያን ቀያቸውን ለቀው ተሰደዋል። ከግጭቶች ለማምለጥ የሚሰደዱ እነዚህ ዜጎች ደግሞ ለከፋ ሰብአዊ ቀውስ ተዳርገዋል። ስደተኞችን በመቀበል ቀዳሚ ከሆኑ ሀገራት መካከል አንዷ የሆነችው ዮርዳኖስ የውጭ ጉዳይ ሚኒስትር ናሳር ጁዳህም በተለይ የሱሪያ ስደተኞችን ለመርዳት እየተሰራ እንደሆነ ይናገራሉ። الاردن يعمل بجهود حثيثه على توفير الدعم يوردانوس ስደተኞቹ በትምህርት በጤናና በውሃ አቅርቦት ተጠቃሚ እንዲሆኑ እየሰራች ነው። ለነዚህ አቅርቦቶች ደግሞ መንግስት 3 ቢሊዮን ዶላር መድቧል። ግጭት 2/3 የመን ዜጎችን የሰብአዊ እርዳታ እንዲያስፈልጋቸው አድርጓል። 400,000 ሊቢያውያንም እንዲሰደዱ ምክንያት ሆኗል። 1.6 ሚሊዮን ፍልስጤማውያንም የሰብአዊ እርዳታ ድጋፍ ጠባቂዎች አድርጓቸዋል። እነዚህ ሁሉ ቀውሶች ባሉበት ዮርዳኖስ ውስጥ ጉባኤው ተጠርቷል። ለምን? ሰብአዊ እርዳታውን ለማጠናከር፣ የግጭት መንስኤዎችን መፍትሄ ለመጠቆም